ይህ የጎጆአችን ወግ የሬዲዮ ፕሮግራም ነው። እንደምሰነበታችሁ ክቡራን አድማጮቻችን፣ ይህ የፎረም ፎር ሶሻል ስተዲስ የጎጆአችን ወግ የሬዲዮ ፕሮግራም ነው። ሮማን ተገኘ ነኝ። የጎጆአችን ወግን እያስደመጥኩ ለቀጣዮቹ 30 ደቂቃዎች ከእናንተ ጋር ቆያለሁ። ከጎጆአችን ወግ ባልደረቦችና ከዋና አዘጋጁ መሳይ ምትኩ ጋር በመሆን እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ፎረም ፎር ሶሻል ስተዲስ ከካፖል ትሮኬርስ ጋር ወይንም ሲኤስቲ ዓለም አቀፍ የካቶሊክ ድርጅት ጋር በመተባበር በየሳምንቱ በዚህ ሰዓት የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማጎልበት ረገድ የሚታዩ ጉዳዮች ላይ ትኩረት የሚያደርግ ወግ በፋና ብሮድካስት ኮርፖሬሽን ማስደመጥ ከጀመርን ጥቂት ሳምንታትን አስቆጥረናል። ባለፉት ወጎቻችን ሲኤስቲ ከአጋር ድርጅቶቹ ጋር በኦሮሚያ፣ በደቡብና በትግራይ ክልል እንደዚሁም በአዲስ አበባ እያካሄዱ ያሉትን የሴቶችን ማህበራዊና ኢኮኖሚያዊ እንቅስቃሴዎችን እንደዚሁም የሚታዩ መልካም አጋጣሚዎችንና ተግዳሮቶችን ትኩረት አድርገን ነበር። በርካታ አድማጮቻችን አስተያየቶቻችሁን አካፍላችሁናል። ምስጋናችን ከፍ ያለ ነው። የዛሬው ወጋችን ርዕሰ ጉዳይ ደግሞ የኢትዮጵያ የሴቶች ንቅናቄ ታሪክን የሚዳስስ ይሆናል። እዚህ ጋር አንድ ጥያቄ ላቀርብላችሁ። ስንቶቻችንን ኢትዮጵያን በታሪክ ታዋቂ ካደረጓት ጉዳዮች ውስጥ የእንስቶች ሚና ጉልህ መሆኑን የምናስተውለው? ለምሳሌ ኢትዮጵያ የሰው ልጅ ቀዳሚ የመኖሪያ ስፍራ መሆኗን ያበሰረችው የድንቅነሽ ወይንም የሉሲ ቅሬታ አካል፣ ኢትዮጵያን ቀደምት ጥንታዊ ስልጣኔን የዘከረችው ንግስተ ሳባ፣ ኢትዮጵያ ነጻነቷን ጠብቃ እንድትቆይ ቁልፍ ሚና የተጫወቱት እንስቶች መሆናቸውን ልብ ይሏል። እነዚህ ከሰፊው እንስቶች በአገሪቱ የፖለቲካ የማህበራዊና የኢኮኖሚ እድገት ሚናና ገደል መካከል እጅግ ጥቂቶቹ ናቸው። ታዲያ ይህቺ በእንስት የምትገለጸው ምድር የሴቶችን መብት በተገቢው መልኩ ከጥንት እስከ ዛሬ ማክበር የተሳናት ለምንድን ነው? በዛሬው ወጋችን ከጥንታዊው የእንስቶች ንቅናቄ እስካሁን በአገራችን ስላለው ሴቶችን በማህበራዊ በፖለቲካና ኢኮኖሚ የማጎልበት ጥረትና የስርዓተ ጾታ እኩልነት ሁኔታ ላይ የሚታዩ የህግ፣ የባህል፣ የልምድና የወግ ስርዓቶች በሴቶች ላይ የሚፈጥሩት ጫናና ተግዳሮቶች ዙሪያ አንኳር ያልናቸውን ጉዳዮች በጥቂቱ ይዘን ቀርበናል። በርካታ ምሁራንና የጾታ መብት ተቆርቋሪዎችን አስተያየት ከጥናታዊ ሰነዶች ጋር አዋህደን ከዚህ እንደሚከተለው እናስደምጣችኋለን። ከከፍተኛ ተራሮች እስከ ዝቅተኛ ሸለቆች ያካተተችው የተለያዩ አስገራሚ የምድር ገጽታዎች ምድር ኢትዮጵያ፣ ድንቅ ጥንታዊ የስነ ጥበብ ስራዎች የሚገኙባት፣ የጥንታዊ ስልጣኔና የሺዎች ዓመታት ታሪክ ባለቤት፣ ነጻነቷን ጠብቃ የኖረች ምድር ነች። የድንቅነሽ ወይንም የሉሲ ቅሬታ አካል ኢትዮጵያ የሰው ልጅ ቀዳሚ መኖሪያነቷን አብስራለች። እንደዚሁም የንግሥተ ሳባ ገድል የኢትዮጵያን ቀደምት ጥንታዊ ስልጣኔን ዘክረዋል። እንስቶች በአገሪቱ የፖለቲካ የማህበራዊና የጦርነት ታሪክ ከፍተኛ ሚናን ተጫውተዋል። ታዲያ ይህቺ በእንስት የምትገለጸው ምድር የሴቶችን መብት በተገቢው መልኩ ከጥንት እስከ ዛሬ ማክበር አልቻለችም። ከ50 በመቶ በላይ የሚሆኑት የአገሪቱ እንስቶች ከጥንት እስከ ዛሬ ስለ ራሳቸው ሕይወት የሚወስኑላቸው ወንዶች ናቸው። የሴት ማንነት በአብዛኛው በገጠርም በከተማም ከቤተሰቧ ጋር የተሳሰረ ነው። ሴት እናት ነች። ሴት የቤት እመቤት ነች። ነገር ግን በኢትዮጵያ ታሪክ ሚናቸው ከማጀትና ከቤተሰብ አልፎ አደባባይ ወጥቶ ማንነታቸው ገኖ አርአያነታቸው ገዝፎ ፖለቲካን የቀየሩ አያሌ ሴት ኢትዮጵያውያን ነበሩ፣ አሁንም አሉ። የታሪክ ባለሙያዎች የሴቶች ንቅናቄ ከአገሪቱ መፈጠር ጀምሮ የተሳሰረ እንደሆነ ያስረዳሉ። ከ20ኛው ክፍለ ዘመን በፊት በኢትዮጵያ ታሪክ የንጉሳውያን ሚስቶችና ልጆች የሆኑ ሴቶች ፖለቲካን፣ ሃይማኖትንና አስተዳደርን አዋህደው በአገሪቱ ታሪክ ውስጥ በተለያዩ ወቅቶች ከፍተኛ ሚና ተጫውተዋል። ከነዚህ ታላላቅ ሴቶች ውስጥ የንጉስ ላሊበላ ሚስት መስቀለ ክብሯ፣ የንጉስ ኢዛናና ሴዛና እናት ንግስት ሶፊያ፣ የንጉስ ዘርዓ ያዕቆብ ባለቤት ንግስት ሌኒ፣
የንጉስ ልብነ ድንግል ባለቤት ሰብለ ወንጌል፣ የግራኝ መሐመድ ወይንም ኢብን መሐመድ ባለቤት ድል ዋምባራ፣ የንጉስ ልብነ ድንግል ባለቤት እቴጌ ብርሃን ወይንም ምንትዋብ፣ እንደዚሁም የንጉስ ዳግማዊ ምኒልክ ባለቤት ጣይቱ ብጡል ጥቂቶቹ ናቸው። የታሪክ ጸሐፊዎች በተለይ በ15ኛው ክፍለ ዘመን በንጉስ ዘርዓያዕቆብ አመራር ወቅት የሴቶች የፖለቲካ ሚና ከፍ ያለበት ወቅት እንደነበረ ይገልጻሉ። ኢትዮጵያውያን ሴቶች በአገሪቱ የፖለቲካ የማህበራዊና የጦርነት ታሪክ ከፍተኛ ሚና ሲጫወቱ ቢኖሩም ሴቶች መብታቸው ብቻ አይደለም ለዘመናት ተነፍኮ የቆየው ታሪካቸውም ጭምር እንጂ። የአገራችን ሴቶች ታሪክ ገና አልተጠናም። በታሪክ ጸሐፊያን ለዘመናት ትኩረት ተነፍኩት የቆየ ጉዳይ ነው። ጥቂቶቹም የሴቶች ታሪክ የተጻፈላቸው ከገዢው መደብ የሆኑት ብቻ ናቸው። የእነርሱም ታሪክ የተጻፈው የንጉሶቹ ታሪክ ሲጻፍ እንደ ማለፊያ የተጠቀሱ ናቸው። ሰላም ሸሪፍ በአዲስ አበባ ዩኒቨርሲቲ የታሪክ መምህርና ተመራማሪ ናቸው። እስከዛሬ ለምን አልሰራም? ብዙ ምክንያቶችን ማንሳት እንችላለን። ብዙ ትኩረትም አላገኘም። የመረጃም ችግር አለ። ታሪክ ለወደ ኋላ በሄድን ቁጥር ለየትኛውም ታሪክ መረጃ በጣም እጥረት አለ። ሴቶች ላይ ስንመጣ ደግሞ ለብቻው በተለየ ሁኔታ በጣም እጥረት አለ። የሴቶች ታሪክ ላይ ታሪክ ደግሞ ያለ መረጃ ሊሆን አይችልም ማለት ነው። ስለዚህ እንደዚህ አይነት ምክንያቶች ብዙ እንዳናቅ ምክንያት ሆኗል። በአንጻራዊ መልኩ ታሪኳ የተጻፈላት ንግሥት ጣይቱ ነች። እቴጌ ጣይቱ በኢትዮጵያ ታሪክ በወታደራዊ ተሳትፎ ከፍተኛው ሚና ከተጫወቱት እንስቶች ውስጥ በአብነት ከሚጠቀሱት ውስጥ ትገኛለች። ጣይቱ ብልህ፣ አስተዋይና ጠንካራነቷ ለባሏ አጼ ምኒልክ በአጠቃላይ አገዛዙ ዘመን የቅርብ አማካሪ በመሆን አገልግላለች። ምኒልክ ለአገሩ ዘመናዊነትን ከማስረጽ አንጻር ለውጭ ኃይሎች ልበቀናና እምነት ያለው ነው። ጣይቱ በተቃራኒው የውጭ ኃይሎች በእጃቸው ይዘው የመጡትን ወይንም የሚናገሩትን ወይንም ተስፋ የሚሰጡትን ሳይሆን ይልቁንም የረጅም ጊዜ ዓላማቸውን እኩይ እንደሚሆን በእጅጉ ተጠራጣሪ ነበረች። ይህ አመለካከቷ የምኒልክን የዋህነትና ሁሉን ተቀባይነት ሚዛናዊ እንዲሆን አድርጓል። የንግሥት ጣይቱ ሚና ሰፊ ነው። መጀመሪያ የምኒልክንና የጣሊያኖችን የዲፕሎማሲ ግንኙነት ላይ ሲጀምር ከምኒልክ በበለጠ ጣሊያኖች ጋር የነበረውን ግንኙነት በጥንቃቄ እና የተሞላበት እንዲታይ ወይ ምክንያት ነች። ምኒልክ እና የጣሊያኖች ግንኙነት ቀደም ብሎ የኢትዮጵያ ንጉሠ ነገሥት ከመሆኑ በፊት ነበር የጀመረው እና የእነሱን ዓላማ ጥርጣሬ ውስጥ በከተተ ሁኔታ ነበረ የምትመለከተው። በኋላም ላይ ደግሞ የውጫሌ የስምምነት ከተፈራረሙ በኋላ ኢትዮጵያና በጣሊያን አርቲክሎች ላይ የነበረው ችግር ቀድማ ያወቀች እንደሆነች መረጃዎች ይጠቁማሉ ማለት ነው። ስለዚህ የእሷ ሚና በጣም ሰፊ ነው። ጦርነቱ ላይ ደግሞ ሲመጣ የሚሊተሪ ስትራቴጂ ከማውጣት ለጦርነቱ ዝግጅት ከማድረግ በተለያየ መንገድ በቁሳቁሶችም ማለት ነው የራሷን የሆነ ደግሞ ጦር በመምራት ጣይቱ የመጨረሻዋ ንግስት ነች። የመጀመሪያው ባትሆንም የመጨረሻዋ ንግስት ነች። በማድመጥ ላይ ያላችሁት በፋና ብሮድካስት ኮርፖሬሽን እየቀረበ ያለውን የጎጆአችን ወግ የሬዲዮ ፕሮግራም ነው። የጎጆአችን ወግ ካፎትሮኬርስኪያፍ ወይንም ሲኤስቲ ዓለም አቀፍ የካቶሊክ ድርጅት ከፎረም ፎር ሶሻል ስተዲስ ጋር በመተባበር በፋና ብሮድካስት ኮርፖሬሽን በየሳምንቱ በዚህ ሰዓት የሚቀርብ ወግ ነው። ፕሮግራማችን በሴቶች አጠቃላይ ሁኔታና ከጥንት እስከ ዛሬ የነበሩና ያሉ የሴቶች ንቅናቄ ምን እንደሚመስሉ ታሪክን አጣቅሰን እናስደምጣችኋለን። ወጋችን ይቀጥላል። ከአድዋ ድል በኋላ የጦርነቱን ጠባሳ ለመፋቅ የተለያዩ ተግባራትን የሚያከናውኑ ተቋማት ተመስርተው ነበር። ከነዚህም አንዱ በ20ኛው ክፍለ ዘመን መጀመሪያ የተቋቋመው የቀይ መስቀል የአርበኞች ማህበር ይጠቀሳል። የ20ኛው መጀመሪያ ሩብ ዓመታት እንብዛም ሳያልፍ
የፋሽስት የጣሊያን መንግስት የአድዋ ሽንፈት ያደረሰበትን ውርደት ለመበቀል በጊዜው እጅግ ዘመናዊ የሆኑ የጦር መሳሪያዎችንና የሰለጠነ የጦር ኃይልን አደራጅቶ በኢትዮጵያ ላይ ከፍተኛ ጥቃትን ለመሰንዘር ተንቀሳቀሰ። በአድዋ ጦርነት ያበረከቱትን ቁልፍ ሚና በጣሊያን ዳግም ወረራ ወቅት ኢትዮጵያውያን ሴት ልጅ፣ ወጣት፣ ጎልማሳ፣ አዛውንት ሳይቀር በአገር ፍቅር ስሜት ወራሪውን የፋሽስት ጦር ለመመከት ተነሱ። የሴቶች ማህበራትም ሴቶችን በማደራጀት በጦርነቱ ለዘማች ስንቅ መሰነቅና ፈትል ልብስ ማዘጋጀት፣ ለአርበኞች ምግብ ማዘጋጀት፣ እህል በታጣም ጊዜ ፍራፍሬ በመልቀም ስራስርን በመማስ ምግብ ያዘጋጁ ነበር። ዶክተር የራስወርቅ አድማሴ የፎረም ፎር ሶሻል ስተዲስ ስራ አስፈጻሚ ዳይሬክተር ናቸው። የሴቶችን መብት ለማስከበርም ሆነ ሀገርንም ለመጥቀም የተደረጉ እንቅስቃሴዎች ከመቼ ጀመሩ ስንል ወደ 1927-28 ይወስደናል በኢትዮጵያ አቆጣጠር። ይህም ጊዜ እንግዲህ የፋሽስት ኢጣሊያ በኢትዮጵያ ላይ ጦርነት ለመክፈት በሚዘጋጅበት ጊዜ ያንን ጦርነት ውስጥ በተቻለ መጠን በፍጥነት ተደራጅቶ መግባት ያስፈልግ ስለነበረ በሀገር ደረጃ ለምሳሌ እንደ ሀገር ፍቅር ማህበር አይነት በእናቶ መኮንን ሀብተወልድና በመሳሰሉት ሲደራጅ፣ ሴቶችም ደግሞ በግላቸው የሴቶች አባላቶችን የያዙ ማህበራት መጥተው ነበረ። የሴቶች የምርጃ ማህበር አንደኛው ነው። በንግስት መነ ይመራ የነበረው ማለት ነው። ሌላኛው ደግሞ የኢትዮጵያ ሴቶች በጎ ፍቃድ አገልግሎት የሚባል ሌላ ማህበር ነበረ። እነዚህ ማህበራት አላማቸው ወይም የተፈጠሩበት አላማ ተመሳሳይ ነው። ከኢትዮጵያና የጣሊያን ጦርነት ጋር በተያያዘ የኢትዮጵያን ጦር ለመደገፍ ሴቶች ለብቻቸው የተለያዩ ነገሮችን በማድረግ ለመደገፍ ያቋቋሙት ማህበር ነው ማለት ነው። ከዚህ በተጨማሪም በዚህ ወቅት እንደ ቀደምት እናቶቻቸው ከባሎቻቸው ጋር የዘመቱ ብዛት ያላቸውም ሴቶች ነበሩ። በመረጃ ስራ ላይ ሴቶች ለአርበኞች ትግልና በኋላም ለተገኘው ነጻነት ቁልፍ አስተዋጽኦን አበርክተዋል። ወይዘሮ ሸዋረገድ ገድሌ በዚህ ረገድ ተጠቃሽ ነች። ሸዋረገድ ገድሌ በአዲስ ዓለም አካባቢ ይንቀሳቀስ ለነበረው አርበኛ የስለላ መረጃን በማቀበል ቁልፍ ሚናን አበርክታለች። አርበኞች የአዲስ ዓለምን ምሽግ ደጋግመው ለማጥቃትና ለማስለቀቅ የቻሉት በቆፍጣናይቱ ወይዘሮ ሸዋረገድ ገድሌ ድጋፍ ጭምር መሆኑን የታሪክ ሰነዶች ያመለክታሉ። ሲልቪያ ፓንክረስት የሸዋረገድ ገድሌን ታሪክ አስመልክቶ እንደጻፉት በጣሊያን ሰራዊት ተማረከች። አብረዋት የስለላ ስራ የሚሰሩትን አርበኞች ስም እንድትናገርና እንድታወጣ በኤሌክትሪክ ኃይል ሳይቀር እንድትሰቃይ ተደረገች። ያ ሁሉ ግፍ ደርሶባት ግን ዝምታን ነበር የመረጠችው። የሴቶች ማህበራት በወቅቱ በሰፊ የበጎ ስራ ላይ ተሰማርተው ነበር። የብሔራዊ ሎተሪ እንዲመሰረትም መሰረት የተጣለው ከሴቶች ማህበራት የበጎ ስራ ጋር የተያያዘ ነው። ከዚህ በተጨማሪም የኢትዮጵያ ሁለተኛው ህገ መንግስት የሴቶች የመምረጥና የመመረጥ መብት ማብሰሩን ተከትሎ የሴቶች የፖለቲካ ተሳትፎ በፓርላማ ደረጃ በመወዳደር ሴቶች የፓርላማ አባል መሆን እንደሚችሉ እውን በማድረግ ካበሰሩ ሁለት እንስቶች መካከል ወይዘሮ ስንዱ ገብሩ አንዷ ነበረች። ዶክተር የራስወርቅ አድማሴ ያኔ የነበረው ሁኔታ ስናይ ደግሞ በአፍሪካ ውስጥ እንኳን የፓርላማ አባል የሚሆኑ ሴቶች ነጻነትም አልተመለሰም በያገሩ። በአውሮፓም ቢሆን ለምሳሌ ወይዘሮ ስንዱ የተማሩት ስዊዘርላንድ ውስጥ ነው። ግን ስዊዘርላንድ ለሴቶች መመረጥ አይደለም፣ ለሴቶች የመምረጥ መብት የሰጠችው የኢትዮጵያ አብዮት በ1966 ከመፈንዳቱ አንድ ዓመት ቀደም ብሎ በ1965 ነው። ስለዚህ ይሄ ምንም እንኳ የሴቶችን ተሳትፎ ገና ብዙ የቀረው ቢያደርግም በሀገር ደረጃ ከሌሎች ሀገሮች ከብዙ ሀገሮች ጋር ሲወዳደር ትልቅ ምርታ ነበር ማለት ይቻላል። ይሄ ደግሞ ከላይ የተሰጠ ሳይሆን ጠንካራ ኢትዮጵያዊ ሴቶች ኖረው ለመብታቸው መታገላቸውንና እንደዚህ የሚል ህገ መንግስት ስለወጣ በህዝብ ተመራጮች የሚገቡበት ፓርላማ ስልክ የሚቋቋም ከሆነ
ሴቶችም ሊመርጡ ይችላሉ ሊመረጡ ይችላሉ የሚል ስለሆነ ሞክረዋለሁ ብለው ሞክረው ለመመረጥ ይቻሉ ጠንካራ ሰው ስለነበሩ ነው። በ1960ዎቹ የተካሄደው የኢትዮጵያ የተማሪዎች ትግል የፊውዳሉን ስርዓት ለመጣል ቁልፍ ሚና ተጫውቷል። ቁጥራቸው አነስተኛ ቢሆንም ወጣት ሴቶች በትግሉ ውስጥ ወሳኝ ሚና ተጫውተዋል። በአውሮፓና በአሜሪካ የተመሰረቱት የኢትዮጵያውያን የተማሪዎች ህብረቶችና ማህበራት በአገር ውስጥ የተካሄደውን የተማሪዎች እንቅስቃሴ በመምራትና ትግሉን በማጧጧፍ ረገድ ቁልፍ አስተዋጽኦ አድርገዋል። በኢትዮጵያ ለመጀመሪያ ጊዜ የተመሰረተው የሴቶች የመብት እንቅስቃሴም በ1960ዎቹ በዩኒቨርሲቲ የፊውዳል ጭቆናውን ለመታገል ከተመሰረቱት የተማሪዎች ህብረት ጋር የተያያዘ ነበር። በወቅቱ የተመሰረቱት የሴቶች የጥናት ክበቦች በዚህ ረገድ ተጠቃሽ ቢሆንም ትኩረታቸው በአብዛኛው በፖለቲካ ጉዳዮች ላይ ተወስኖ ቆይቶ እንደነበረ የታሪክ ተመራማሪዎች ይናገራሉ። ብዙ ትኩረት የተሰጠው ለፖለቲካና የፓርቲ ጥያቄዎችን የሚያነሳ ነው እንጂ የሴቶችን ጥያቄ ዋናነት አድርጎ የሚንቀሳቀስ አልነበረም። ነገር ግን በተለይ በአውሮፓና በአሜሪካ የተመሰረቱት የተማሪ ማህበራት በአገር ውስጥ ይካሄድ የነበረውን የሴቶች የመብት እንቅስቃሴ ከዓለም አቀፍ የሴቶች የመብት ንቅናቄ ጋር በማያያዝ የሴቶች መብት ላይ ትኩረት በመስጠት ትግሉን ከፍ ማድረጉም ይነገራል። የሴቶች ጥያቄ ትኩረት ያገኘው በአውሮፓና በአሜሪካ በነበረው የኢትዮጵያ የተማሪዎች የዩኒቨርሲቲ ተማሪዎች ህብረት በሰሜን አሜሪካና በአውሮፓ ከተመሰረተ በኋላ ነው። እነዚህ ማህበራት ውስጥ በምዕራባውያን የተጀመረው የፌሚኒስት ሙቭመንት ጋር መነሻ በማድረግ ኢትዮጵያ ውስጥም የነበረውን የማህበራዊ የፖለቲካ ጭቆና አለ፣ የፊውዳል መንግስቱ ጭቆና አለ ከሚል ነው ለሴቶች መብት ጥያቄ መነሻ የሆነው ማለት ነው። በአውሮፓና በአሜሪካ የተመሰረቱት የተማሪዎች ህብረት የሴቶችን ማህበራት ጎን ለጎን አቋቁመው በኢትዮጵያ ውስጥ ባሉት የማህበራዊና የመብት እንቅስቃሴዎች ዙሪያ ይሰሩ ነበር። በወቅቱ በአገር ውስጥ በሴቶች መብት ላይ የሚሰራ አደረጃጀት ባለመኖሩ በአውሮፓና በአሜሪካ የተመሰረቱት የሴቶች የመብት እንቅስቃሴዎችን የነበረውን ክፍተት በመሸፈን ረገድ ተንቀሳቅሰዋል። የኢትዮጵያ የተማሪዎች ትግልም ይሁን በ1960ዎቹ አጋማሽ የተፈጠሩት የንጉሱ አገዛዝን ለመለወጥ የተመሰረቱት የፖለቲካ ፓርቲዎች ትግል የተነሱለትን ዓላማ እውን ለማድረግ ሳይችሉ ቀርተው የደርግ ወታደራዊ ኃይል ስልጣኑን ተቆጣጠረ። የደርግ ስርዓትም በሕገ መንግስት ደረጃ የሴቶችን እኩልነት በማህበራዊ በኢኮኖሚ ይሁን በፖለቲካ ሙሉ በሙሉ የተቀበለ ነበር። ያም ቢሆን ታዲያ በወረቀት ላይ ከተጻፈ ህግ ባለፈ መልኩ በተግባር ደረጃ እውን አልተደረገም። ያለ ሴቶች ተሳትፎ አብዮት ግቡን አይመጣም የሚለው መፈክር በኋላ ቀልድ የሚነገርበት ትልቅ ቁም ነገር ያዘ። ምንድነው? የሴቶችን ተሳትፎ ዋነኛነት የፖለቲካ ድርጅቶች እስከ መንግስት ድረስ አውቀውታል ማለት ነው። አውቀውት ግን መሳሪያ ለማድረግ የፖለቲካ ድርጅቶች የሴቶችን ተሳትፎ መሳሪያ ለማድረግ የሚጠሩበት ጊዜ ነበር። ደግሞ አድርገውታል ተጠቅሞ። ከ5 ሚሊዮን በላይ አባላትን ያቀፈው አብዮታዊ የኢትዮጵያውያን ሴቶች ማህበር ወይም አይሴማ ሴቶች እንዲደራጁ በአገር አቀፍ ደረጃ በስፋት ተንቀሳቅሷል። ነገር ግን ማህበሩ የሴቶችን መብት ከማስከበር ይልቅ ደርግ የሚከተለውን የፖለቲካ አደረጃጀት ለመተግበር ጥቅም ላይ የዋለ እንደነበር ይተቻል። አምባሳደር ታደለች ኃይለ ሚካኤል፣ ለምሳሌ አንድ ሴት እኔ ባልሳተፍ አንድ ነገር ብፈልግ ከአይሴማ ደብዳቤ ያስፈልግሃል፣ እማትሳተፍ ከሆነ አታገኝም፣ ስለዚህ መብትህ ይገፈፋል። የሴቶቹ ማህበር የሴቶችን መብት ይገፋል። እርግጥ በዛ ደረጃ ሞቢላይዝ ሲያደርግ የተወሰነ እውቀት የተወሰነ
ንቃት ፈጥሯል። ምንም ጥርጥር የሌለው ነገር ነው። የደርግ መንግስት ተወግዶ የኤርትራ ነጻ አውጪ ግንባርና በህወሓት የሚመራው የኢትዮጵያ ህዝባዊ አብዮታዊ ግንባር ወይንም ኢህአዴግ በግንቦት 1983 ዓ.ም አዲስ አበባን ተቆጣጠሩ። ዶክተር የራስ ወርቅ አድማሴ፣ እዚህ ላይ አሁን ዓለም አቀፋዊ ሁኔታውን መገንዘብ አለ። ዓለም አቀፋዊ ሁኔታ ደግሞ ተቀየረ። የተቀየረው ምንድን ነው? የምዕራቡን ሀያላን ወጥሮ ይዞ የነበረው የሶቪየት ህብረት ሲፈርስ እና የምስራቅ አውሮፓ ውስጥ የነበሩት ሶሻሊስት መንግስታት ሲፈርሱ እና ምዕራባውያን የበላይነት ሲያገኙ፣ ከዛ በፊት እነሱ ራሳቸው ምዕራባውያኑ ይደግፉት ያልነበረ አይነት ዴሞክራሲን መደገፍ ጀመሩ እና በዚህን ጊዜ እንግዲህ እነኚህ ሲቪል ሶሳይቲ ኦርጋናይዜሽን ወይም የሲቪል ሶሳይቲ ማህበራት የሚባሉትን የሲቪል ሶሳይቲ እንቅስቃሴ መደገፍ ያዙ። ይሄ በሚሆንበት ጊዜ እንግዲህ በየሀገሩ ብዙ የሲቪል ማህበረሰብ ድርጅቶች እንዳሸን መፍላት ያዙ። የተለያዩ የፖለቲካ ድርጅቶች እና ሲቪል ማህበራትም ተመሰረቱ። የኢትዮጵያ ሴት የህግ ባለሙያተኞች ማህበር የመጀመሪያው የሴት ድርጅት በመሆንም ተመሰረተ። የአዲስ አበባ የሴቶች ማህበር፣ የኢትዮጵያ ሴቶች ማህበር ቅንጅት የመሳሰሉም ድርጅቶችም ተቋቋሙ። በአገሪቱ የመጀመሪያው የሴቶች ጉዳይ ሚኒስትርም በዚህ ወቅት ተቋቋመ። የመጀመሪያዋ የሴቶች ጉዳይ ሚኒስትር አምባሳደር ታደለች ኃይለ ሚካኤል፣ ልዩነቱ ከሁለቱ ካለፉት መንግስታት የዚህ ነው መንግስት የኢህአዴግ መንግስት የተለየው ፖሊሲ መውጣቱ ነው። ፖሊሲው ናሽናል ውመንስ ፖሊሲ፣ የኢትዮጵያ ሴቶች ብሔራዊ ፖሊሲ ነው የሚባለው። በመንግስት ምክር ቤት ቀርቦ የተወሰነ ነው። ፖሊሲው ሊያስፈጽሙ የሚችሉ አካላት በውሳኔ ሰጪ ደረጃ እንዲቀመጡ ነው የተደረገው በየመስሪያ ቤቱ። እነኚህ ምንድን ነው ስራቸው? እነኚህ ዋናው ሚኒስቴር መስሪያ ቤቱ ወይም ኮሚሽኑ በሚያቅደው ፕሮግራምና የልማት ባጀት ሆነ ምን እዛ ውስጥ ሴቶችን የሚመለከት ጉዳይ እንዲገባ ሜንስትሪም ማድረግ እንዲካተት ማድረግ ነው። ይህንን ፖሊሲ እስካሁን ድረስ ምንም እንትን የተለወጠ ወይም የተጨመረ የተቀነሰ ነገር የለውም። ግን ምንድነው እሱም ችግሩ? ፖለቲካው የኢህአዴግ መንግስት መጀመሪያ ላይ የነበረውን ትኩረት ለሴቶች ቢያደርግም በኋላ ላይ ብዙ ተተው እና ብዙ ክርክሮችም ተፈጠሩ። ወዴት መጣ? ይሄ በመንግስት ምክር ቤት ውስጥ ያለውን እያዳከመ እንደሚጠቀልል አይነት የአኢሴማ አይነት የሴቶች ፌዴሬሽን በሚል የሴቶች ፌዴሬሽን ተቋቋመ ተባለ። እኛ እናቆም። ዶክተር ስን ተፈራ የሴቶችን የመብት እንቅስቃሴ ለማጎልበት የሚንቀሳቀሰው የሴታዊት ድርጅት መስራችና ኃላፊ ናቸው። በጣም ፔትሪያርካል ወይም አባታዊ ግዛት ያለበት ሀገር ነው ኢትዮጵያ። አብዛኛው ዓለም ነው፣ አብዛኛው ዓለም ሴቶችን ይጨቁናል። ግን ኢትዮጵያ በጣም ነው ጭቆና በጣም ነው ያለው። ከቋንቋችን ይጀምራል። ለሴቶችን ያለው ወንድ ልጆች የምንሰጠው ቦታ፣ የምንሰጠው ሚና፣ ሴት ያላት ክብር ከታች ይጀምራል። እና መንግስት ፖሊሲ ስላረቀቀ ብቻ ወይ ህገ መንግስታችን እኩል ናቸው ብቻ ስላለ እሱ ለብቻው ብዙ ለውጥ አላመጣም። እና ተግዳሮቱ የሚጀምረው እዚህ ህብረተሰብ ውስጥ መስራት ነው። ራሱ የሚለው ረገጥ ያለ ለውጥ አይተናል። ግን ከዛ በፊት እስካለው ድረስ የፖለቲካ ጥያቄ ብዙ ጊዜ ያሳስባል። የሴቶች እኩልነት በፖለቲካ ምንዛሬ ነበር ብዙ ጊዜ ሲቀርብ የምናየው። ኢህአዴግ የሴቶችን እኩልነት ይደግፋል፣ ምንም ጥያቄ የለውም፣ እናምንበታለን። 30% ኮታ ለራሱ አርጓል። በዚህ ምክንያት ፓርላማው 100% ኢህአዴግ ስለሆነ እስከዛሬ ድረስ የሴቶች ተሳትፎ አለ። ግን ደግሞ ብዙ ጊዜ ከፖለቲካ ጋር የተገናኘ ነው። የሴቶች እኩልነት የሚሰራው በሴቶች ማህበራት እስከሆኑ ድረስ፣ አብዛኞቹ ደግሞ እነዚህ ከመንግስት ጋር የተቀናጁ ስለሆነ አብሮት የፖለቲካ ስራ በጣም ስለሚሰራ የሴት መብት እንደ መብት እንደ ኢንዲቪጁዋል እንደ ግል መብት ብዙ ቦታ አልተሰጠውም እና ዋናው ተግዳሮት ብዬ የማስበው እሱ ነው።
በዶክተር አብይ አህመድ የሚመራው አዲስ መንግስት ለውጥ ለማምጣት እየሰራ ይገኛል። ከነዚህም ውስጥ በአግራችን ታይቶ በማይታወቅ መልኩ የሴቶችን ወክልና በከፍተኛ የመንግስት ቁልፍ ቦታዎች መሾሙ ይጠቀሳል። የአገሪቱ ፕሬዝዳንት የጠቅላይ ፍርድ ቤት ፕሬዝዳንትን ጨምሮ ካቢኔውን 50% የሴቶች ወክልና እንዲኖረው አድርጓል። እድገት ማህበረሰብ ዘመቻ ያለው የመሳሰለው የፈጠረው ሁኔታ ይሄ ሁሉ ተጠራቅሞ የኛ የሁላችንም ንብረት ነው። በኢትዮጵያ አይነት በልማዳዊ አሰራርና ባህል ለወንዶችና ለሴቶች በማህበረሰቡ የሚሰጥ ቦታ ከፍተኛ ልዩነት ባለበት ሀገር ስርዓተ ጾታን ግምት ውስጥ ያስገቡ ፖሊሲዎችና ስትራቴጂዎች የተዘረጉ ቢሆንም የተፈለገውን ለውጥ ለማምጣት ግን በማህበረሰቡ ውስጥ ለዘመናት ሰፍነው ያሉ አሉታዊ ልማዳዊ አሰራሮችና አስተሳሰቦች ተግዳሮቶች ሆነዋል። አክሊል ሰለሞን የሴቶችን መሰረታዊ ፍላጎት ለማሟላት በዩኒቨርሲቲዎች የሚንቀሳቀሰው የሎ ሙቭመንት አባል ነች። እያንዳንዷ ሴት ወጣ ስትገባ የግሏ ደህንነት የተጠበቀ አይደለም። በየቀኑ ሴቶች ይደፈራሉ፣ በየቀኑ ብዙ ቦታ ላይ ሴቶች ሲወርዱ ይሞታሉ አይደለ? ትምህርት ቤት ላይ የሚደርስባቸው ጥቃቶች አሉ። የሞዴስ ወይም ንጽህና መጠበቂያ በማጣት ከትምህርት ቤት የሚቀሩ ሴቶች አሉ። ገጠር ላይ ስትሄድ ደግሞ ጭራሽ ብዙ የማይታሰብ ነገር አለ። ሴት ልጅ ግርዛት ያልቀረም፣ የህፃናት መዳር አሁንም እንዳለ ነው። መደብደብ፣ ቤት ውስጥ ሴቶች ቤታቸው እንኳን ሰላም የላቸውም፣ ይደበደባሉ በባሎቻቸው በልጆቻቸው። ይሄ ሁሉ ቀን የሴቶች ዑነታቸው ነው እና ተለውጧል ብለን ለማለት የሚያስችል ነገር የለም። ለሴቶች ያለው ቦታ በጣም ትንሽ ነው። በቃ እናየዋለን ሁሉ ቀን። እነዚህ ልዩነቶችን ለማስወገድ የሚካሄዱ ጥረቶች ተገቢውን ለውጥ እንዳያመጡ የተለያዩ ተግዳሮቶች በምክንያትነት ይጠቀሳሉ። ከነዚህም ውስጥ የህግና የፖሊሲ ክፍተቶች፣ በህብረተሰቡ ዘንድ ለዘመናት የሰፈነው የወንዶች የበላይነት፣ ከዚህ ጋር ተያያዥ የሆኑ የወግ ልማድና ባህልን የመሳሰሉ የአመለካከት ግትርነት ይጠቀሳሉ። በተለይ ችግር ከቦታ ቦታ የተለያየ ቢሆንም በአንዳንድ አካባቢዎችና ክልሎች በሴት ልጅ እድገት ላይ ያሉ የልምድና የባህል ተጽዕኖዎች በእጅጉ የከፉ ናቸው። እነዚህን ችግሮች ለመፍታት የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አቅም ማጎልበት ተገቢ ይሆናል። የተከበራችሁ አድማጮቻችን፣ በአገራችን ሴቶች ንቅናቄ ታሪክ አጠቃላይ ሁኔታና በተለያዩ የአገራችን ክፍሎች የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማጎልበት ረገድ ከጥንት እስከ ዛሬ የነበሩና አሁንም የሚስተዋሉ የሴቶች ንቅናቄ ሁኔታዎች ምን እንደሚመስሉ ታሪክን አጣቅሰን ላለፉት 30 ደቂቃዎች ስናስደምጥ የቆየነው ወጋችን እዚህ ጋር ይጠናቀቃል። ይህ የጎጆአችን ወግ የሬዲዮ ዝግጅት ዓላማ በሴቶች ማህበራዊና ኢኮኖሚያዊ ተጠቃሚነት ዙሪያ ህዝቡና የሚመለከታቸው አካላት ግንዛቤ እንዲኖራቸው ማገዝ፣ በዚህም አማካኝነት በተለያዩ የአገሪቱ ማህበራዊና ምጣኔ ሀብታዊ ጉዳዮች ላይ ተሳትፏቸው እንዲጎለብት ማገዝ ናቸው። አስተያየቶቻችሁን፣ ጥቆማዎችን እንደዚሁም ባስደመጥናችሁ ወግ ዙሪያ ያላችሁን ሀሳብ በስልክ ቁጥራችን 0908767600 ወይም 0922867915 እንድታካፍሉን በአክብሮት እንጠይቃለን። ሳምንት በሌላ ወግ እንመለሳለን። እስካሁን ወጉን በማስደመጥ አብሬያችሁ የቆየሁት ሮማን ተገኝ ከጎጆአችን ወግ ባልደረቦችና ከዋና አዘጋጁ መሳይነት እኩ ጋር በመሆን እንሰናበታችኋለን። ከፋና ብሮድካስት ኮርፖሬሽን ዝግጅቶች ጋር መልካም ጊዜን ተመኘንላችሁ። ሰላም ቆዩ።